በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ውሉዳን ተበላችሁ የተሰየማችሁ የልዑል እግዚአብሔር ቤተሰቦች በእያላችሁበት ሁሉ የሃያሉ አምላክ የሠራዊት ጌታ የልዑል እግዚአብሔር ሰላም በእናንተ ላይ አድሮ ይኑር። የእመቤታችን የቅድስተ ቅዱሳን ድንግል ማርያም አማላጅነትም አይለያችሁ። በመግባት በመውጣታችሁ የመላእክት ክንፍ ይጋርዳችሁ። ከነ ቤተሰቦቻችሁ በጸጋው ጥላ ረድኤት ከክፉ ነገር ሁሉ ይሰውራችሁ። እንደምን አላችሁ? ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ የምንማረው ይህን ዓለም አትምሰሉ በሚለው በብርሃነ ዓለም ቅዱስ ጳውሎስ በሮሜ ምዕራፍ 12 ቁጥር 2 ላይ ባለው ኃይለ ቃል ይሆናል። የሐዋርያው በረከት በሁላችን ላይ አድሮ ይኑር። እግዚአብሔር የምንሰማውን ቃሉን ይባርክልን። የነቢያትን ጉባኤ እንደባረከላቸው የሐዋርያትንም ጉባኤ እንደቀደሰላቸው የሊቃውንቱንም ጉባኤ እንደባረከላቸው እኔና እናንተ የምንሰማውንም ቃል ባርኮና ቀድሶ በልቡናችን ጽላት እንዲጽፍልን የእሱ ቅዱስ ፍቃድ ይሁንልን። የአቡነ ሀብተ ማርያም በረከታቸው በሁላችሁ አድሮ ይኑር። ብርሃነ ዓለም ቅዱስ ጳውሎስ 14 መልእክቶች ጽፏል። ከ14ቱ መልእክቶች አንዱ ወደ ሮሜ ክርስቲያኖች የጻፈው ወደ ሮሜ ሰዎች የጻፈው ለሮሜ ሰዎች ብቻ ሳይሆን ደግሞ እስከ ምጽአት ድረስ ለሚነሱ የተጻፈ ለክርስቲያኖች የሚደርስ መልእክት ነው። የሮሜ ክርስቲያኖች አምነው ተጠምቀው ስለነበረ ቅዱስ ጳውሎስ ይህንን እየነገረ በመካከላቸው ፍቅር ቀዝቅዞ ስለነበረ በመካከላቸው መቀናናት ነግሶ ስለነበረ እንደገና ደግሞ ሰነፎች ሥራ የማይሰሩ ሐሜተኞችና ከንቱ የሆኑ ሰዎች በስተው ስለነበረ ለእግዚአብሔር ያላቸውንም ቅንዓት ትተው ስለነበረ እንደዚሁም ደግሞ መከራ ሲመጣባቸው በመከራው ምክንያት ላልተው ስለነበረ በተስፋ እንዲጸኑ በጸሎት እንዲበረቱ ቅዱሳንም በሚያስፈልጋቸው መርዳትን እንዳይተዉ ይልቁንም ደግሞ ሰውነታቸውን ቅዱስና ሕያው መሥዋዕት አድርገው ለእግዚአብሔር እንዲያቀርቡ ይህንን ዓለም እንዳይመስሉ ከዚህ ዓለም መመሳሰል እንዲወጡ ይህንን መልእክት በምዕራፍ 12 ይጽፍላቸዋል። እግዚአብሔር አምላካችን የምንሰማውን ቃል በልቡናችን ጽላት ይጻፍልን። የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 12 ከቁጥር 1 ጀምሮ እንዲህ ይላል። የትምህርታችን ርዕስ ይህን ዓለም አትምሰሉ በሚለው ኃይለ ቃል ነው። ሲጀምር ሐዋርያው እንዲህ ይላል። እንግዲህ ወንድሞች ሆይ ይላል። እንግዲህ ከላይ ጀምሮ የሮሜ ክርስቲያኖች ሲጽፍ 12ኛ ምዕራፍ ላይ ነው። ከምዕራፍ 1 ጀምሮ እስከ 11 ብዙ ነገር ነግሯቸዋል። ስለ ሕግ ነግሯቸዋል፣ አስተምሯቸዋል። ስለ ጸጋ ነግሯቸዋል፣ አስተምሯቸዋል። እንግዲህ ወንድሞች ሆይ ይላል። ሰውነታችሁ እግዚአብሔርን ደስ የሚያሰኝና ሕያው ቅዱስ መሥዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው ይላቸዋል። እንግዲህ ሰውነታችሁን ደስ የሚያሰኝና ሕያው ቅዱስ መሥዋዕት አድርጋችሁ ለማ ደስ የሚያሰኝ ለእግዚአብሔር ደስ የሚያሰኝ ሕያው ቅዱስ መሥዋዕት አድርጉት ይላል። እያንዳንዱ ሰው የእግዚአብሔር ማደሪያ ነው። እግዚአብሔር ካላደረበት ሰይጣን ያድርበታል ወይም ደግሞ ባዶ ይሆናል። አንድ ነገር ልብ በሉ። አንድ ዕቃ ውሃ ከሞላ ነው ውሃ ልንሞላው እንችላለን። መርዝ ከመላ ነው መርዝ ልንሞላው እንችላለን። እንዲሁም ከተው ነው ባዶ ይሆናል። ባዶ ሲሆን ደግሞ ይቆሽሻል። በሀገራችን በገጠር ሰዎች ቤታቸውን ለሰው ባካችሁ አደራ ብለው ወደ መንገድ ይሄዳሉ።
እንደው የገባችሁ አናፍሱልኝ ይባላል። ለምንድን ነው ይሄ የሚደረገው? ቤቱ ከተዘጋ ሲመጡ ቁልጫ አያስገባም። በተዘጋ ቤት ውስጥ ቁልጫ ነው የሚኖረው። ስለዚህ ዛሬም ለአይምሮ የሚመች አገልግሎታችሁ ነው ይላል። ክርስቲያኖች እናንተ እግዚአብሔር በውስጣችሁ ከሌለ፣ የእግዚአብሔር ቃል በውስጣችሁ ከሌለ፣ ህጉ በውስጣችሁ ከሌለ፣ ሰውነታችሁን ቅዱስና ሆይ መስዋዕት አድርጋችሁ ካላቀረባችሁ የሰይጣን መጫወቻ ትሆናላችሁ። ሰይጣን ደግሞ በራሱ አይደለም የሚመጣው፣ በህድረት ነው የሚመጣው። አይምሮ ስራ ሲፈታ እጅግ ብዙ ነገሮችን ከንቱ ነገሮች ያስባል። ብዙ ጊዜ የሚባል አባባል አለ፣ ባለስማማበትም ስራ ከማጣ የእንጀራ ልጅ ላፋታ አለች ይባላል። ክፉ የእንጀራ እናት። ሁሉ የእንጀራ እናት ክፉ አይደለም፣ ሁሉ የእንጀራ እናት ጥሩ አይደለም። እግዚአብሔር ሁሉን ጥሩ ያድርግልን። ግን ስራ ከማጣ ስራ ከምፈታ የእንጀራ ልጅ ላፋታ፣ ተረቱን ልብ በሉት፣ ወደ ኃጢአት ነው የምትሄዱት። ስለዚህ ብዙ ጊዜ ሰዎች ስራ ሰርታችሁ ከዚህ በኋላ ምን ላድርግ ብላችሁ ስታስቡ፣ በተለይ በዚህ ዘመን የሚያረክስ የዩቱብ መልእክት፣ የሚያቆሽሽ የፌስቡክ መልእክት፣ ሰውነትን ከእግዚአብሔር የሚያርቅ ሰዎች አልገባቸውም። አሁን እየቆሸሹ እንደሆነ እያደፉ እንደሆነ እግዚአብሔር እንዴት እንደሚጸየፋቸው አልገባቸውም። ሰውነት የእግዚአብሔር ነው፣ ቅዱስ መስዋዕት ነው። ሌላውን ኃጢአትም አልቻል ነው። ዛሬ ግን የዓለምን ርኩሰት ሆን ብሎ ሰዎች ወደ ውስጣቸው እንዲገባ እያደረጉ ሕያውና ቅዱስ የሆነው መስዋዕት እየቆሸሸ ነው። መቅደሱ ንጹህ እንዲሆን እግዚአብሔር ይፈልጋል። የታቦቱ ማደሪያ ነው፣ የጽላቱ ማደሪያ ነው። እስቲ እግዚአብሔር መቅደስ ይሁት ንጹህ ነው። ምንጣፉ ይነጠፋል፣ ማዕጠንቱ ይታጠናል፣ ጠጅ ሳሩ ይጎዘጎዛል። በገጠር አይታችሁ ከሆነ ገና መዓዛው ስትገቡ የቤተክርስቲያን መዓዛ ልዩ ነው። እናንተም እንደዛ ልዩ እንድትሆኑ ይፈልጋል። እኛም እንደዛ ልዩ እንድንሆን ይፈልጋል። ስለዚህ ሰውነታችሁን ቅዱስና ሕያው መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ ለምናችኋለሁ ይላል። ምክንያቱም መጨረሻ ላይ ጥፋት ስለሚመጣ፣ መጨረሻ ላይ ውድመት ስለሚመጣ፣ መጨረሻ ላይ ወደ ሲኦል መውደቅ ስለሚመጣ ለንስሐ እንኳን ጊዜ ላይገኝ ይችላል። ነገ ንስሐ እገባለሁ አይባልም። የለም፣ ማን ያውቀዋል? ሰው የሚሞትበትን ጊዜ ኃጢአት ደግሞ ሳይታወቅ እየበረታ እያደገ ይሄድና የሰናዖር ግንብ እስከሚያህል ድረስ ይደርሳል። ከዛ በኋላ መፍረስ ብቻ ነው። ለንስሐ እንኳን እድሜ አታገኝም፣ ለንስሐ እድሜ አታገኝም። ስለዚህ እለምናችኋለሁ የሚለን ቅዱስ ጳውሎስ፣ እለምናችኋለሁ የሚለን ቅዱስ ሐዋርያው ለምንድን ነው? ሰውነታችሁን ቅዱስና ሕያው መስዋዕት አድርጋችሁ ለእግዚአብሔር አቅርቡ፣ ይህም ደግሞ እርሱም ለአይምሮ የሚመች አገልግሎታችሁ ነው ብሎ አገልግሎታችን ማለት በእግዚአብሔር ፊት የምንቆመው በአጠቃላይ በሕይወታችን ያለውን ከእግዚአብሔር ጋር ያለን ግንኙነት የሚያሳይ ነው። የእግዚአብሔር ፍቃድ፣ ሁለተኛው የእግዚአብሔር ፍቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ። ምንድን ነው የእግዚአብሔር ፍቃድ? በጎ የሆነው ምንድን ነው? ደስ የሚያሰኘው ምንድን ነው? ይህንን ደግሞ ፈትናችሁ ታውቁ ዘንድ ይላል። መፈተን ትችላላችሁ፣ አይምሮ ተሰጥቷችኋል። አንድ ሰው ወንጌልና ስድብ መለየት አይችልም? መናፍቁንና እውነተኛውን መለየት አይችልም? የኦርቶዶክስ መዝሙርና የመናፍቃን መዝሙር መለየት አይችልም? የጣዖት ዘፈንና የታቦት መዝሙር መለየት አይችልም? አእምሮ ተሰጥቷል፣ አእምሮ ተሰጥቶሻል። ምንም ልታሳብቡ አትችሉም። ምንም ማሳበቢያ የላችሁም፣ ምንም ነገር። ስለዚህ እግዚአብሔር የሚለንን እንስማ። ፈትኑ፣ እወቁ፣ መርምሩ። ዝም ብሎ አይደለም የሚኬደው። በዳበስ አይኬድም፣ የውርድንብር አይኬድም፣ በጨለማ አይኬድም። የእግዚአብሔር ፍቃድ ምንድን ነው? እርሱም ደግሞ በጎ ደስ የሚያሰኝ ፍጹም የሆነው ነገር ምንድን ነው? ስለዚህ እግዚአብሔር የሚወደው ምንድን ነው? ትእዛዙን ስጠብቅለት ነው። የምትወዱኝ ከሆነ አይደለም ያለው መድኃኒታችን ኢየሱስ ክርስቶስ። በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና የድንግል ልጅ ኢየሱስ ክርስቶስ የአብ ልጅ ኢየሱስ ክርስቶስ ምን አለን? የምትወዱኝ ከሆነ ትእዛዜን ጠብቁ። አለቀ በቃ። ተወዱታላችሁ ተብላችሁ ብትጠየቁ እንደ ቅዱስ ጴጥሮስ አሁን እንወድሃለን ነው? አዎ ወዶታል። እሱ ወዶታል። ግልገሎቼን ጠብቅ፣ በጎቼን አሰማራ፣ ጠበቶቼን ጠብቅ አለው። እናንተ አሁን እኛ ብንጠየቅ ምን ልትሉ? ተወዱኛላችሁ ወይ ቢባል ወዳችሁታል? ወንጌልን የወደዳችሁት፣ ወሬን የወደዳችሁት፣ ቅዳሴን የወደዳችሁት፣ የዓለም ሁካታን የወደዳችሁት፣ ማህሌትን የወደዳችሁት፣ የሆሊውድን ጭፈራን የወደዳችሁት፣ ሳታቱን ነው የወደዳችሁት ወይስ ደግሞ በየዕለቱ የሚለቀቀውን የዳንኪራ ነገር ነው የወደዳችሁት? የቱን የወደዳችሁት? ብትወዱኝ ትእዛዜን ጠብቁ። ወዳችሁታል? እግዚአብሔርን ወንጌሉን ሰምታችሁታል? ቃሉን ሰምታችሁታል? ስለዚህ ምን አለ? የእግዚአብሔር ፍቃድ እርሱ በጎ ደስ የሚያሰኝ ፍጹም
እንደሆነ ፈትናችሁ አውቃችሁ በልባችሁ መታደስ ተለወጡ። ልብ ታድሷል ወይ? ልብ እንደቆሸሸ ነው። ስለ ቅዱስ ዳዊት መዝሙር 50 ስንናገር ስለ ንስሐው ጸሎት ፍጥር ሊተ እግዚኦ ብሎ የሚለምነው አለ። ልበ ንጹሃ ፍጥር ሊተ እግዚኦ መንፈሰ ርቱዕ አድስ ውስተ ከርሴ፣ የቀናውን መንፈስ በውስጥ ያድስ ይላል። አሁን ቅዱስ ጳውሎስ ምን ይላል? በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይላል። የአብዛኛው ሰው ልብ ቢታይ እንዴት ነው? እግዚአብሔር ያየዋል። ሐኪም በስትሄዱ ሐኪሙ ምን ይላል? ሲተንፍስ እያለ ወደ ውስጥ ወደ ውጭ እያደረገ ይመረምራል። እኛ በየቀኑ በእግዚአብሔር እየተመረመር ነው። ምክንያቱም ሳንተነፍስ አንኖርም። በልባችሁ ውስጥ ምንድን ነው ያለው? በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። አንዳንዶች ይህንን ዓለም መምሰል ትፈልጋላችሁ። አንዳንድ በልጅነት ምን መሆን ትፈልጋለህ ሲባሉ የሚናገሩ ልጆች አሉ። ሁሉም ይላል በልጅነት ምንድን ነው መሆን የምትፈልገው ወደፊት ይባላል። አንድ ሰሞን ሯጭ ከመጣ ሯጭ መሆን ነው የምፈልገው ነው የሚለው። እኔ ከ15 ዓመት በፊት ቆይቷል ይሆናል መድረክ ላይ ልጆችን አውጥቼ ምንድን ነው መሆን የምትፈልጉት እያልኩ ቁጭ ካሉት ህጻናት ከማስተምራቸው መድረክ ላይ እያወጣው ስጠይቃቸው ነበር። እና የተለያዩ ሰው ልጆች የተለያየ ነገር ይናገራሉ። የሚያስቅ ነገር ይናገራሉ። ልጆች ናቸው። ኃይለ ገብረ ስላሴን ሳይ ሯጭ መሆን የሚፈልግ ሰው አለ። ሜሲን ሳይ ኳስ ተጫዋች መሆን የሚፈልግ ሰው አለ። በቃ በሁሉም ነገር ላይ የተማረ ሰው ሳይ እንደ ተማረ ሰው መሆን የሚፈልግ ሰው አለ። እንደ ታይሰን ቦክሰኛ መሆን የሚፈልግ ሰው አለ። ቦክሰኛ አይቶ በጊዜው ያለው ነገር ሰዎችን አንድ ነገር ሊወስዳቸው ይችላል። ስለዚህ ሰዎች የሚመስሉት ነገር ምንድን ነው? ጥሩ ነገር ነው የሚመስሉት ወይስ መጥፎ ነገር ነው የሚመስሉት? አሁን በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ተባለ። ይህን ዓለም አትምሰሉ፣ የዓለም ሰዎች አሉ። ለምሳሌ የፖለቲካ ሰዎች አሉ፣ መሪዎች አሉ፣ የዓለም ሰዎች አሉ፣ የተለያዩ ሰዎች አሉ። ብዙ ሴቶች በሆሊውድ የሚያዩትን የአለባበስ ባህሪ የራሳቸው ባህሪ ሊያደርጉ የሚሞክሩ ሰዎች ይኖራሉ። አሁን በሀገራችን ጥንት የሌለ ነገር የአርቲስቶችን የግል ህይወት ማውራትና መስማት እዚህ ሀገር የተለመደ ነው ከድሮ ጀምሮ። አሁን ይሄ እኛ ሀገር መጥቷል። እኛ ሀገር ደግሞ ሲመጣ መጠኑን ያጣል፣ ልቅ ይሆናል። ሰዎች ስለ ሰው ነገር መስማት የሚፈልጉበት ዘመን ስምንተኛዎች ነው። ስለ ሰው ነገር መስማት የፈለጋችሁ ሁሉ ልንገራችሁ፣ እግዚአብሔር ነገራችሁን አይሰማውም። ልንገራችሁ፣ ጆሮዬን ይይዛለሁ ነው ያለው እግዚአብሔር። ጆሮዬን ይይዛለሁ። አሉባልታ፣ የዓለምን ነገር መምሰል። አንዱ ተነስቶ ክርስቲያኖችን እገላለሁ ካለ እኛ ተነስተን ደግሞ እነከሌን እንገላለን አንልም። ይህን ዓለም አትምሰሉ። ዛሬ ሰዎች ተነስተው እዋቸው ውስጥ የኢትዮጵያን ፖለቲካ የተራ ፖለቲካ ሲያደርጉት የምታዩት ለምንድን ነው? መምሰል እኮ ነው። ያለፉት መሪዎች ይህን አድርገዋል፣ እኔ ደግሞ ይህን አድርጋለሁ፣ ቀጥሎ የሚመጣው ደግሞ ይህን ለማድረግ ነው የምሞክረው ይላል። የጠበበ የተበላሸ የወደቀ የረከሰ ያልታደሰ በጎ ያልሆነ ደስ የማያሰኝ ፍጹም ያልሆነ በእግዚአብሔር ዘንድ የተጠላ ምግባር ነው በሰው ልጆች ላይ እየታየ ያለው። ይህን ዓለም አትምሰሉ። ይልቁስ ሕያውና ቅዱስ መሥዋዕት አድርጋችሁ ሰውነታችሁን ለእግዚአብሔር ታቀርቡት ዘንድ በእግዚአብሔር ርኅራኄ ለምናችኋለሁ ይላል ቅዱስ ጳውሎስ። እየለመነን ነው ይህንን የሚናገረው። እግዚአብሔር ለእያንዳንዱ የእምነትን መጠን እንዳካፈለው እንደ ባለ አእምሮ እንድናስብ እንድታስቡ እንጂ ማሰብ ከሚገባው አልፎ በትዕቢት እንዳያስብ በመካከላችሁ ላለው ለእያንዳንዱ እናንተ የሮሜ ክርስቲያኖች ሆይ በተሰጠኝ ጸጋ እነግራችኋለሁ ይላል። ያን ቃል ነው አሁን የምንሰማው። እግዚአብሔር በሰጠኝ ጸጋ እነግራችኋለሁ። ለእያንዳንዳችሁ የእምነት መጠን ተሰጥቷችኋል። እንደ ባለ አእምሮ አስቡ። እውቀት አላችሁ፣ ተሰጥቷችኋል። ስለዚህ አንዱ የአንዱን አይመኝ፣ አንዱ የአንዱን አይፈልግ። የየራሳችሁ ተሰጥቷችኋል። ካህናት፣ አገልጋዮች የተሰጣቸው ጸጋ ለአንዱ መቀደስ ተሰጥቶታል፣ ለአንዱ ማስተማር ተሰጥቶታል፣ ለካህናቱ። በዚህ መንገድ ሂዱ። ካህናቱ ካላስተማሩ ደግሞ የውሸት መምህራን ይነሳሉ። በቤተ ክርስቲያን ያልተማሩ አንድ ቀን ቀድሰው ተንሥኡ ለጸሎት ብለው ሰላም ለኩልኩም ብለው የማያውቁ ካህናት ቄስ ብለው ራሳቸውን ሰይመው ይመጣሉ። መምህር ብለው ራሳቸውን ሰይመው ይመጣሉ። ዲያቆን ብለው ራሳቸውን ሰይመው ይመጣሉ። ለምን?
የእውነተኛ አገልጋዮች ዝም ሲባል ደግሞ የሐሰተኞች አገልጋዮች ይወጡና ዓለም ቁንጮ ላይ ይቀመጣሉ። ዓለም ደግሞ የሚወደው ተረትና ከንቱ ነገር ስለሆነ በከንቱ ነገሮች ይሳባሉ። እናንተ ግን ይህን ዓለም አትምሰሉ። በአንድ አካል ብዙ ብልቶች አሉ። አይን አለ፣ አፍንጫ አለ፣ አፍ አለ፣ ጥርስ አለ፣ ጆሮ አለ፣ ከንፈር አለ፣ ግንባር አለ፣ እጅ አለ፣ ጣት አለ፣ አምስት ጣት አለ፣ የቀኝ እጅ አለ፣ የግራ እጅ አለ፣ የግራ እግር አለ፣ የቀኝ እግር አለ፣ ልብ አለ፣ ኩላሊት አለ፣ ሳምባ አለ፣ አንጀት አለ። ሁሉም በአንድ አካል አንድ ሰው ላይ ናቸው። እናንተ ደግሞ ሁላችሁ በክርስቶስ ላይ ናችሁ። ክርስቶስ ነው አንድ አካል የምንሆነው፣ በክርስቶስ ነው። እርስ በርሳችን እያንዳንዳችን አንዱ የአንዱ ብልቶች ነን። አንዱ አካል ክርስቶስ ነው። የብልቶች ስራ ደግሞ አንድ አይደለም፣ የተለያየ ነው። አይን ማየት ነው፣ ጆሮ መስማት ነው። አይን ጆሮን ለምን ትሰማለህ? እኔ እሰማለሁ ማለት ትችላለች አይን? ጆሮ ደግሞ አይንን አይ በቃሽ ደግሞ አንቺ እስከ ዛሬ አይተሻል፣ ካሁን በኋላ የማየው የምሰማው እኔ ነኝ ይላል? አይልም። አፍንጫ አፍን አንተ ከበታቼ ነው ያለኸው፣ ከበታቼ ሆነህ እንደውም ብዙ ጊዜ ታግሼሃለሁ፣ በቃ ካሁን በኋላ ራሴ እየተነፈስኩ ራሴ አወራለሁ፣ ዝም በል ይላል? ጥርስ ምላስን ዞር በይ ሊል ይችላል? እህል ያለ ምላስ ይላወሳል? በእግር ጭንቅላት ይታከካል? አስቡት። እናንተም እንዲሁ ናችሁ። ይህን ዓለም አትምሰሉ። ዓለሙ ሁሉንም ላግበስብስ ብሏል። እናንተ ግን እንደዛ አይደላችሁም። ክርስቲያኖች ትዕግስተኞች ናቸው። አእምሮ አላቸው። በጎ ፍቃድ አላቸው። ደስ የሚያሰኘውን ያውቃሉ። ፍጹም የሆነውን ያውቃሉ። በልባቸው መታደስ ይለወጣሉ እንጂ ይህን ዓለም አይመስሉትም። ከሮጠው ጋር ትሮጣለ፣ ከሰረቀው ጋር ትሰርቃለ፣ ከሚያመነዝረው ጋር ታመነዝራለህ ነው ያለው እግዚአብሔር ቃል። ታዲያ ምኑን ነው አንተ የእኔ ልጅ የሆንከው? ምኑን ነው እግዚአብሔር ልጆች የሆንነው? እንዲህ ከሆነ ህይወታችን በተለይ በዚህ ዘመን። ስለዚህ አንዱ አካል ክርስቶስ ነው፣ እሱን ምሰሉት። እርስ በርሳችሁ እያንዳንዳችሁ የሌላው ብልቶች ነን ብላችሁ አስቡ። እንደተሰጠን ጸጋ ደግሞ ልዩ ልዩ ስጦታ አለን። ሐዋርያው እንደሚናገረው ትንቢት ቢሆን እንደ እምነታችን መጠን ትንቢት እንናገር፣ አገልግሎት ቢሆን በአገልግሎታችን እንትጋ፣ የሚያስተምር ቢሆን በማስተማሩ ይትጋ፣ የሚመክር ቢሆን በመምከሩ ይትጋ፣ የሚሰጥ ካለ በልግስና ይስጥ፣ የሚገዛ በትጋት ይግዛ፣ የሚምር በደስታ ይማር። አንዳንድ ጊዜ ሰዎች ለምንድን ነው አንድ ስራ ላይ በርትተው የሚሰሩት? ለዛ ስራ ስላላቸው ቅን ሐሳብ ሊሆን ይችላል። አንዳንዶች ደግሞ ምን ያደርጓችኋል መሰላችሁ? እናንተ ለማሳጣት፣ ለማስጠላት ከእናንተ በላይ ሰርተው ለመታየት የሚሞክሩ ሰዎች ይኖራሉ። የምታደርጉት ሁሉ በእግዚአብሔር ስምና ለእግዚአብሔር አድርጉት። ያኔ ነው በረከት የሚኖረው። ፍቅራችሁ ያለ ግብዝነት ይሁን። ክፉን ነገር ተጸየፉት፣ ከበጎ ነገር ጋር ተባበሩ። የእግዚአብሔር ቃል ይሄ ነው። ባትተባበሩ ግን ትጠፋላችሁ ነው። ይህን ዓለም አትምሰሉት። በወንድማማች መዋደድ እርስ በርሳችሁ ተዋደዱ፣ እርስ በርሳችሁ ተከባበሩ። ዛሬ መዋደድ አለ በሰው ዘንድ። በአባትና በልጅ መካከል መዋደድ አለ። በጎረቤትና በጎረቤት መካከል መዋደድ አለ። በባልና ሚስት መካከል መዋደድ አለ። በሰዎች መካከል መዋደድ አለ። የእግዚአብሔር ቃል የሚነግረን ምንድን ነው? በወንድማማች በእህታማች መዋደድ፣ እርስ በርሳችሁ ተዋደዱ፣ እርስ በርሳችሁ ተከባበሩ። ለሥራ ከመትጋት አትለግሙ። ይሄንን አሰምርበታለሁ። ብርሃን ዓለም ቅዱስ ጳውሎስ በሮሜ 12 ቁጥር 11 ላይ ለሥራ ከመትጋት አትለግሙ። ጭራሽ ሰነፍ ሲሆን ሰው ቅድም እንዳልኳችሁ ምን ይሆናል? የሚሰሩ ሰዎችን ይሰድባል። የሚሰሩ ሰዎች የማይነቃነቅ ሰው ሁልጊዜ ለተቀማጭ ሰማይ ቅርቡ ነው ይባላል። ለተቀማጭ ሰማይ ቅርቡ ነው። ቁጭ ብሏል፣ በቃ ዝም ብሎ ያዋል፣ ሰማውን ችግር የለም ቅርቡ ነው ለተቀማጭ ይላል። ግን ሩቅ ነው፣ ሩቅ ነው። ለሥራ ከመትጋት አትለግሙ። ለመንፈሳዊ አገልግሎትም ይሁን ላላችሁበትም ቦታ ይሁን በየትኛውም ቦታ ላይ አትለግሙ። ለሥራ በቃ እግዚአብሔር የሚያዘው የሚፈቅደው የሚወደው ይህንን ዓለም አትምሰሉት። በመንፈስ የምትቃጠሉ ሁኑ። ለጌታ ተገዙለት፣ ለሃይማኖታችሁ፣ ለቤተ ክርስቲያናችሁ።
በመንፈስ የምትቃጠሉ ለሥራ ማትለግሙ እንዴ ማለት ደግሞ ምን ማለት ነው? እግዚአብሔር ያላለውን ህግ አድርጎ አይደለም። እግዚአብሔር ያልፈቀደው ነገር አድርጎ አይደለም። ለሥራ ከመትጋት አትለግሙ፣ በመንፈስ የምትቃጠሉ ሁኑ፣ ለጌታ ተገዙ፣ በተስፋ ደስ ይበላችሁ፣ በመከራ ታገሱ፣ በጸሎት ጽኑ፣ በመከራ ታገሱ፣ በጸሎት ጽኑ። አንጸናም፣ በጸሎት በመከራ እንታገስም። በተስፋ ደስ አይለንም፣ ተስፋ አንፈልግም። ነገ እግዚአብሔር እንዲያደርጋል ሲባል አሁን አንድ ሰዎች አይፈልጉም። ዛሬውኑ በቃ እውር ነገ አይን ይበራል ቢባል ዛሬ እንዴት አድር ያላሉ። የአባቶ የተረት ነው፣ ሁሉም ብርሃን ያድርግልን። ይሄ ያልታደለ ሆኖ እንጂ ደግሞ አይነ ስውራን ልቡናቸው ብሩህ ነው፣ የተገለጠ ነው ከየትም በላይ ከማንም በላይ። ግን ለሰዎች ነው የሚተረተው፣ ለሰዎች ነው የሚባለው። እግዚአብሔር የሚሰጠንን ተስፋ መቀበል አንፈልግም። በራሳችን ኃይል ነው የምንሄደው፣ በራሳችን ጉልበት ነው የምንሄደው፣ በራሳችን ብርታት ነው የምንታመነው፣ በራሳችን ጡጫ ነው የምንታመነው። ለሚነሳብን ለቤተ ክርስቲያን ጠላት፣ ለሚነሳብን ለሀገር ጠላት እግዚአብሔርን ሳንይዝ ነው ውልውል የምንለው። እግዚአብሔርን ሳንይዝ ነው የምንንጫጫው። እግዚአብሔርን ሳንይዝ ነው ጸሎት ነው በጸሎት ትጉ ነው የሚለው ቅዱስ ጳውሎስ ሮሜ 12 ቁጥር 12 ላይ በመከራ ታገሱ፣ በጸሎት ጽኑ። መቼ በጸሎት ጸናን? እስቲ ስንት ደቂቃ በጸሎት ጸናችሁ? ሱባኤው እንዴት አለፈ? 16 ሱባኤ እንዴት አሳለፋችሁት? እሺ የእመቤታችን ሱባኤ መርምር ውስጥ ይራሳችሁን። በእውነት በጸሎት አለፈ ወይስ ተረት ስትሰሙ አለፈ? ወሬ ስትሰሙ አለፈ? ሰው ስታሙ አለፈ? ሰው ስትሰድቡ አለፈ? ስለ ሰው ስታነሱ፣ ስለ ሰው ስትጠሉ አለፈ? እከሌ እንዲሆነ እከሊት እንዲሆነ ስትሉ አለፈ? ወይስ በጸሎት አለፈ? ይህን ዓለም አትምሰሉት። በልባችሁ መታደስ ተለወጡ። በእግዚአብሔር ርኅራኄ ለምናችኋለሁ። በመከራ ታገሱ፣ በጸሎት ጽኑ፣ በተስፋ ደስ ይበላችሁ። ይህን ዓለም አትምሰሉ። የእግዚአብሔር ቃል የሚነግረን እየደጋገመ ይሄንን ነው። በተስፋ ደስ ይበላችሁ። እግዚአብሔር የሰጠን ተስፋ አለ። ያን ተስፋ ግን የምናገኘው በጸሎት ስንጸና ነው። ለስራም ሳንለግም ስንቀን፣ ስንሰራ፣ ስንፋቅር፣ ስንዋደድ ያኔ ነው ተስፋው የሚመጣው። ቅዱሳንን በሚያስፈልጋቸው ስንረዳ፣ እንግዶችን ለመቀበል ስንተጋ፣ ይሄን ነው የሚለው ሮሜ 12። ከዛ ቀጥሎ ቁጥር 14 ላይ የሚለው በጣም የሚገርም ነው። የሚያሳድዷችሁን መርቁ፣ መርቁ እንጂ አትርገሙ። የሚያሳድዷችሁን መርቁ፣ መርቁ እንጂ አትርገሙ። ከባድ ነው። ቅዱስ ዳዊት ልበ አምላክ ምን አለ? በእንተ ቃለ ከናፍሪከ አነ አቀብኩ ፍናበ እጹባተ ይላል። ስለ ከንፈሮች ቃል ብዬ ጭንቅ ጭንቅ ትእዛዛትን ጠበቅሁ ይላል። ምክንያቱም በማቴዎስ 5 ጌታችን መድኃኒታችን ኢየሱስ ክርስቶስ መጥቶ ሲያስተምረን፣ በማቴዎስ 6 በማቴዎስ 7 በጠቅላላይ የሚነግረን እንዴት አድርገን በረከትን ማግኘት እንደምንችል፣ እንዴት ጠላትን ድል መምታት እንደምንችል፣ እንዴት የሰይጣንን መንፈስ ማሳፈር እንደምንችል፣ እንዴት እግዚአብሔርን ልናይ እንደምንችል፣ እንዴት የእግዚአብሔር መንግስት ልጆች መሆን እንደምንችል ይነግረናል። የሚጠሏችሁን ውደዱ፣ የሚያሳድዷችሁን መርቁ፣ መርቁ እንጂ አትርገሙ። እንዲህ ማለት ምን ማለት ነው? አንዳንድ ሰው ደግሞ ምን ይመስለዋል መሰላችሁ? ዝም ብላችሁ ተገደሉ ነው የምትሉን ማለት ነው የሚል ሰው አለ። አንዳንድ ሰው ደግሞ ይሄ ያለው የት መሰላችሁ? ውጭ ነው፣ እዛ አይደለም፣ አገር ቤት አይደለም ያለው። የሚያሳድዷችሁ መርቁ፣ መርቁ እንጂ አትርገሙ። የአፍ የስድብ ነገር ከአፋችሁ አይውጣ፣ እይጻ አብይ ነገር ማፍክሙ። ይህን ዓለም አትምሰሉት። በመስቀል ላይ ክርስቶስ ኢየሱስ እነሆ በቀራንዮ አደባባይ እጆቹን ዘርግቶ አባ ስረይ ሎሙ እስመ በዘ እያምሩ ይገብሩ፣ የሚያደርጉትን አያውቁም ይቅር በላቸው ያለው ትልቅ ትምህርት ነው። እነዛ ሰዎች ግን ሳይቀጡ ቀሩ ወይ? መከራውን ያመጡት የሚያሳድዱት፣ የሚያርዱት፣ የሚገሉት ፍዳቸውንማ ያገኟታል እኮ ዳሩ እኮ። አሁን ምንድን ነው እኔ ላድርገው እግዚአብሔር ላድርገው ነው አንዳንድ ሰዎች የምትሻሙት። የእግዚአብሔር ይሻላችኋል። ራሳችሁን ጠብቁ፣ ትጉ፣ ተባበሩ፣ ጠንክሩ። ተባብሮ ሲኖር እኮ ክርስቲያኑ፣ ተባብሮ ሲኖር እኮ ኦርቶዶክሳዊ፣ ተባብሮ ሲኖር እኮ የተዋህዶ ልጆች፣ ማንም የሚነካው የለም ማንም። ግን የሚያሳድዷችሁ መርቁ፣ መርቁ እንጂ አትርገሙ። ከአፋችሁ ክፉ ቃል አይውጣ። ደስ ከሚላቸው ጋር ደስ ይበላችሁ፣ ከሚያለቅሱ ጋር አልቅሱ። እርስ በርሳችሁ በአንድ ሀሳብ ተስማሙ። እሱ ነው ዋናው የሚያስፈልገው ለኦርቶዶክሳውያን።
እርስ በርሳችሁ በአንድ ሐሳብ ተስማሙ። በአንድ ሐሳብ ከተስማማን ማንንም አይደፍረንም። ካህኑ ከበረታ፣ በመንፈስ ከተቃጠለ፣ የቤተ ክህነት መሪዎች ከበረቱ፣ ምእመናን ከበረቱ፣ ካጠነከረ መለወጥ ያለበት ዛሬ አስተዳደሩን ጨምረን ከላይ እስከታች ድረስ በአንድ ሐሳብ መስማማት ነው። የትዕቢትን ነገር አለማሰብ፣ ነገር ግን የትህትናን ነገር ለመስራት መትጋት፣ ልባሞች መሆን። ትዕቢትን ካደረጋችሁ ግን፣ ክፉ ነገር ካወጣችሁ ግን፣ ወይም በራሳችሁ ከተማመናችሁ ግን ልባሞች ሆናችሁ አይምሰላችሁ። ልባም ሆናችሁ አይምሰላችሁ። ብልህ አልሆናችሁም። የብልሃት ስራ አልሰራችሁም። ጭራሽ ጥፋት ነው የምታመጡት። ጭራሽ መከፋፈል ነው የምታመጡት። ጭራሽ መለያየት ነው የምታመጡት። እግዚአብሔርን ይዛችሁ ግን ስትሰሩ ለጌዴዎን ማን ነው ኃይል ሆነው? ለዮፍታሄ ማን ነው ኃይል ሆነው? ለሶምሶን ማን ነው ኃይል ሆነው? ራሱ እግዚአብሔር ስራውን ይሰራል። በሰው ይሰራል። አዎ ያደርገዋል። ሲያደርገው ያደርገዋል። ለማንም ስለ ክፉ ፈንታ ክፉን አትመልሱ። ለማንም በሰው ሁሉ ፊት መልካም የሆነውን አስቡ። በቃ ጥሩ የሆነውን ነገር አስቡ። መልካም የሆነው ለዚህ እኮ ነው ክርስቲያን ሁልጊዜ በረከት የሚሆነው። አገራችን ኢትዮጵያ ለብዙ ዘመናት ይመሯት የነበሩት ኦርቶዶክሳውያን ነበሩ። ለብዙ ዘመናት መሪዎቹ የተባረኩ ሆነው አገሪቱን አስከብረው ትልቅ ደረጃ ያደረሱት ለዛ ነው። የሶሻሊስት አስተሳሰብ ሲመጣ ግን ይሄው ዛሬ ያለንበት ደረጃ ለመድረስ ቻለን። አንዳንዶች እንደውም ኦርቶዶክስ ልክ አገሪቷን እንደ ጨቆነች አድርገው ይወስዳሉ። ኦርቶዶክስማ ብርሃን የሆነችው፣ ኦርቶዶክስማ አገርን ያስጠበቀችው፣ ኦርቶዶክስማ ጠላትን ነው ድል የመታችው፣ ኦርቶዶክስማ ኮሎናይዜሽን ነው ያመከነችው፣ ኦርቶዶክስማ የውጭ አክራሪ ኃይልን ነው ድል የመታችው። ይሄ የሚሆነው ደግሞ በወሬ በአፍ አይደለም፣ በመሳደብ አይደለም። እንዴ አባቶቻችን እኮ ሌላው መጥቶ እንኳን ተው ነው እኮ የሚሉት። በግፍ ዘምታ ማታቅ አገር ተብሎ የተጻፈላት ኢትዮጵያ ናት። በጥንት ዘመን በግፍ ዘምታ ማታቅ፣ ቢዘምቱባት ግን የማትሸነፍ ይላል። ይህን ዓለም አትምሰሉ። ለማንም ስለ ክፉ ፈንታ ክፉን አትመልሱ። በሰው ሁሉ ፊት መልካም የሆኑን አስቡ። ይሄ ደግሞ ለክርስቲያኖች ላነጋገራችሁ ነው። ክፉን በክፉ አትመልሱ። በቃ ይሄ ነው የእግዚአብሔር ቃል። እመልሳለሁ ካልኪድ መልስ ታገኘዋለህ። ፍዳውን ታገኘዋለህ። መርገሙን ታገኘዋለህ። እግዚአብሔር ይርቅሃል እንጂ አይቀርብህም። ቢቻላችሁ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ። ቢቻላችሁስ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ። እናንተ በሰላም ለመኖር ሞክሩ። በሰላም ለመኖር የማይሞክር ደግሞ ሲመጣ በጸሎት ትጉ፣ ተፋቀሩ፣ ተባበሩ፣ አንድ ሐሳብ ሁኑ። መልሱን እግዚአብሔር ይሰጣል። ቢቻላችሁ ያለው ለዚህ ነው። በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ። ይህን ዓለም አትምሰሉት። እነሱ ክፉ ስላሰቡባችሁ ክፉ አታስቡ። እነሱ በደል ስላሰቡባችሁ እናንተ በደል አታስቡ። ይልቅስ ማሩ፣ መርቋቸው፣ መርቋቸው። ማሸነፍ ማለት ይሄ ነው። ወደ አፍ የሚገባ አያረክስም፣ ከአፍ የሚወጣ ነው ብሎ ጌታችን ያስተማረው ትምህርት ምንም ትርጉም የለውም። ሌላ ነገር ብትሰደቡ አትረክሱም፣ ብትሰድቡ ግን ትረክሳላችሁ ነው። ወደ አፍ የሚገባ አያረክስም፣ ከአፍ የሚወጣ ይሄ ነው። ስለዚህ እናንተ ቢቻላችሁ ከሰው ልጆች ሁሉ ጋር በፍቅር ኑሩ። ቢቻላችሁ ያለው የማይችሉ ሰዎች ስላሉ ነው። እናንተ በሰላም ለመኖር ሞክሩ፣ ጸልዩ፣ ትጉ፣ በአንድ ሐሳብ ቁሙ። እግዚአብሔር ደግሞ መልስ አለው። ተወዳጆች ሆይ ራሳችሁ አትበቀሉ። ሮሜ 12:19 ተወዳጆች ሆይ ራሳችሁ አትበቀሉ፣ ለቁጣው ፈንታ ስጡ እንጂ በቀል የኔ ነው። ለቁጣው ግን ፈንታ ስጡ። ጸልዩ፣ ንገሩኝ፣ በቀል የኔ ነው፣ እኔ ብድራቱን እመልሳለሁ ይላል ጌታ ተብሎ ተጽፏልና። በቃ እንግዲህ ከዚህ በላይ መመሪያ ያለን ወገኖች? ራሳችሁ አትበቀሉ፣ ለቁጣው ፈንታ ስጡ፣ በቀል የኔ ነው፣ እኔ ብድራቱን እመልሳለሁ ይላል ጌታ ተብሎ ተጽፏልና። የእግዚአብሔር ቃል ይሄን ነው የሚነግረን። ነቢያት ይሄን ነው የሚነግሩን። ሐዋርያት ይሄን ነው የሚነግሩን። ቅዱስ ጳውሎስ ይሄን ነው የሚነግረን። ለምን? ያዩት ስላለ ነው። እንዴት እግዚአብሔር ድል እንደሚያደርግ ከእግዚአብሔር የሚመጣው አይሻልም ከሰው ይልቅ? ብዙዎቻችሁ ተስፋ የምታደርጉት የፖለቲካ መሪዎችን እከሌ ከመጣው እሱ ጥሩ ሰው ነው። ጥሩ ሰው የለም። ልንገራችሁ፣ በስምንተኛው ሺ የለም። ደጋጎች የሉም ማለት አይደለም። 99% የረከሰ ህዝብ ነው፣ የቆሸሸ ህዝብ ነው። ምንም ብትሉኝ ይሄ ነው እየሆነ ያለው፣ ይሄ ነው።
ሰውን ተስፋ የሚያደርጉ ሰዎች አሉ። በሰው ተስፋ የሚያደርግሱ የዛን ጊዜ ጠፍቷል። ኤርሚያስ በሰቆቃው 5 የሚናገረዋል። አይኖቻችን ወደ ከንቱ ረዳቶቻችን ሲመለከቱ ያን ጊዜ ጠፍተናል። አይኖቻችን ወደ ከንቱ ረዳቶቻችን ሲመለከቱ ያን ጊዜ ጠፍተናል። እና መጥፋት ነው የምንፈልገው መልማት? ኦርቶዶክሱን መልማት ነው የምንፈልገው ማጥፋት? ቤተክርስቲያንን መልማት ነው የምንፈልገው ማጥፋት? በራሳችን ጉልበትና በፖለቲካ አስተሳሰብ በከንቱ ነገር ከሄድን ዓለምን ከመሰልን እናጠፋታለን እንጂ አናለማትም። ልንገራችሁ፣ እናንተ ግን መርቁ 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 አትርገሙ። እርስ በርሳችሁ ግን በአንድ ሐሳብ ተስማሙ። በቀል የኔ ነው፣ በራሳችሁ አትበቀሉ። ስጡ ይለኔ አለ እግዚአብሔር። በቃ እኔ ብድራቱን እመልሳለሁ። ዳሩ ሰነፎች ስለሆንን መጸለይ ስለማንፈልግ፣ መጾም ስለማንፈልግ፣ በእግዚአብሔር ፊት መቆም ስለማንፈልግ፣ ከልባችን መነጋገር ስለማንፈልግ፣ ቅድም ለስራ ከመትጋት አትለግሙ በመንፈስ የምትቃጠሉ ሁኑ ለጌታ ተገዙ የተባለውን ቃል ስለማንፈጽመው፣ ስለዚህ ምን ይመስለናል? በጉልበቴ ብለን እናስባለን። እንዲህ አደርጋለሁ፣ እንዲህ እናደርጋለን፣ እንዲህ እንሰራለን፣ እንዲህ ሲሉ ያሉት ሌሎቹስ የት ደረሱ እንዴ? በዚህ ትምህርት አይሆናችሁም እንዴ? የት ደረሱና ሌሎቹ እናንተ የት ትደርሳላችሁ? በግል ህይወታችሁም ሆነ በመንፈሳዊ ህይወታችሁም ሆነ በሀገራችሁም ህይወት ሆነ በቤተክርስቲያናችሁም ህይወት ሆነ ራሳችሁ አትበቀሉ። ለቁጣው ፈንታ ስጡ እንጂ በቀል የኔ ነው፣ እኔ ብድራቱን እመልሳለሁ ይላል የሰራዊት ጌታ እግዚአብሔር አለ ቅዱስ ጳውሎስ። ከፈለግህ አለ እንግዲያው ጠላትህ ግን ቢራብ አብላው፣ ቢጠማ ጠጣው። ይህን በማድረግህ በራሱ ላይ የእሳት ፍም ትከምራለህና ክፉውን በመልካም አሸንፍ እንጂ በክፉ አትሸነፍ። አለቀ። የማሸነፍ ነገር ነው የነገርኳችሁ። ክፉን በመልካም አሸንፍ እንጂ በክፉ አትሸነፍ። ይህን ዓለም አትምሰሉ። ክፉን በመልካም አሸንፍ። ማሸነፍ ትችላለህ በመልካም። በክፋት አይደለም፣ በጠብ አይደለም፣ በጦርነት አይደለም። በዚህ የሚሰሩ አልተጠቀሙም። ጎልያድ እኮ 40 ቀን ሙሉ ሲገዳደር ያኔ ነው እነሱ እግዚአብሔር ምልክት ሰጥቷቸው በአንድ ብላቴና በዳዊት ያ ታላቅ ሰው የጦር ሰው የጌት ሰው የፍልስጤም ሰው ቆላፋው ጎልያድ የወደቀው እኮ በጠጠር ነው። አሜሃ ወድቀ በኃይለ እግዚአብሔር ነው ያለው ዳዊት። በእኔ ኃይል አላለም፣ በእግዚአብሔር ኃይል ወደቀ ነው ያለው። ክፉን በመልካም አሸንፍ እንጂ በክፉ አትሸነፍ። ክፉን በመልካም አሸንፊ እንጂ በክፉ አትሸነፊ። ክፉን በመልካም አሸንፉ እንጂ በክፉ አትሸነፉ። የመጨረሻው የሮሜ 12 ቃል ቁጥር 21 ይሄ ነው። ክፉን በመልካም አሸንፉ እንጂ በክፉ አትሸነፉ። በመልካም ነው ማሸነፍ የሚቻለው፣ በመልካም ነው ማሸነፍ የሚቻለው። በብልግና አይቻልም፣ በዓለም ርኩሰት አይቻልም፣ በስድብ አይቻልም፣ በጦርነትም አይደለም። ክፉን በመልካም አሸንፍ እንጂ በክፉ አትሸነፍ። ስለዚህ ወደዚህ ከፍታ ቦታ መውጣት የምንችለው ከእግዚአብሔር ጋር ስንገናኝ ብቻ ነው። ክፉን በመልካም አሸንፉ እንጂ በክፉ አትሸነፉ። ይህን ዓለም አትምሰሉ። ሰይጣንን ድል የምትመቱት በቦክስ አይደለም። ሰይጣንን ድል የምትመቱት ሰይፍ አዘጋጅታችሁ አይደለም፣ ገጀራ አዘጋጅታችሁ አይደለም፣ ዓለም እንዳደረገው ቆንጨራ አዘጋጅታችሁ አይደለም። ሰይጣንን ድል የምትመቱት በጾም በጸሎት ከእግዚአብሔር ጋር ስትነጋገሩ፣ እግዚአብሔር የሚሰራው ይበልጣል። በቀል የኔ ነው እኮ አለ። እበቀላለሁ እኮ ነው፣ እተዋችኋለሁ እኮ አይደለም ያለው እግዚአብሔር። እናንተ በራሳችሁ አትበቀሉ፣ እኔ ግን እበቀላለሁ ነው ያለው። ክፉን በመልካም አሸንፉት ነው ያለው። በክፉ ግን አትሸነፉ። ስለዚህ በክፉ ሐሳብ አትሸነፉ። ይህን ዓለም አትምሰሉ። ሰውነታችሁን ቅዱስ መሥዋዕት አድርጉ። ሁላችሁ በአንድ ሐሳብ ተስማሙ። አንድ አካል ናችሁ በክርስቶስ። ፍቅራችሁ ያለ ግብዝነት ይሁን፣ የውሸት አይሁን። ክፉን ነገር ተጸየፉት፣ ከበጎ ነገር ጋር ተባበሩ። በርስ በርስ ተዋደዱ። ለመሥራ ከመትጋት አትለግሙ። በመንፈስ የምትቃጠሉ ሁኑ፣ ለጌታ ተገዙ። በተስፋ ደስ ይበላችሁ። በመከራ ታገሱ፣ በጸሎት ጽኑ። የሚያሳድዷችሁን መርቁ መርቁ እንጂ አትርገሙ። ደስ ከሚላቸው ጋር ደስ ይበላችሁ፣ ከሚያለቅሱ ጋር አልቅሱ። ተወዳጆች ሆይ ተወዳጆች ሆይ ተወዳጆች ሆይ ይላል ቅዱስ ጳውሎስ፣ ራሳችሁ አትበቀሉ። እግዚአብሔር እንዲህ ይላል፣ በቀል የኔ ነው፣ ብድራቱን እመልሳለሁ ይላል። የሚያስጨንቋችሁን ያስጨንቃቸዋል፣ የሚያሳድዱትን ያሳድዳቸዋል። ደግሞ እሱ ሲመጣ ማንም አይመልስም፣ ሰውም አይመልስም። የእግዚአብሔር ቁጣው ከመጣ ማንም ሊመልሰው አይችልም። እግዚአብሔር የከፈተውን ማንም አይዘጋም፣ የዘጋውንም ማንም አይከፍትም። በምድራዊ ሰው አትመኩ፣ በእግዚአብሔር ተመኩ። ለሥራ ግን ተነሱ፣ ተዋደዱ።
በጥሩ መንፈስ ተነሱ፣ ሀገር ለመምራት ተነሱ፣ ቤተክርስቲያን ለመጠበቅ ተነሱ፣ ስለ ሰው ልጆች ነጻነት ተነሱ፣ ስለ ሁሉም እኩል ተነሱ። ለከሌ አይደለም፣ ለሰፈር አይደለም፣ ለቀበሌ አይደለም፣ ለሁሉም የሰው ልጆች ሰላም ተነሱ። ያኔ ስትነሱ፣ ስለ ሀገር ስትነሱ፣ ስለ ሁሉም ነገር ስትነሱ፣ የእግዚአብሔርም በረከቱ ይቀርባችኋል። በቀል እኔ ነው፣ ብድራቱንም እኔ እከፍላለሁ። ስለዚህ እግዚአብሔር ምን አለ ለሮሜ ክርስቲያኖች በቅዱስ ጳውሎስ ሲያስተምር፣ ወንድሞች እህቶች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ ለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው። የእግዚአብሔር ፍቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። የሰማነውን በልቡናችን ያሳድር። እመቤታችን ቅድስተ ቅዱሳን ድንግል ማርያም አትለየን። የመላእክት የቅዱሳን በረከት የአቡነ ሀብተ ማርያም በረከትና ረድኤት የደጋግ አባቶቻችን የደጋግ እናቶቻችን ሁሉ ጸጋ በእናንተ ላይ አድሮ ይኑር። ድንግል ማርያም በቀኝ በግራ ትቁምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ። በልቡናችን ከልጇ ጋር ነግሳ ለዘላለም ትኑር። እግዚአብሔር አምላክ ይህንን ዘመን ደግሞ አሳልፎ የመከራውን ዘመን ሁሉ ገፎ የሰላም ዘመን የምንጀምረውን ዘመን የበረከት ዘመን የፍቅር የይቅርታ ዘመን የሁላችንንም እንሆ በረከት የምናገኝበት ኢትዮጵያ ሀገራችን ዓለም ሁሉ በጠቅላላ ሰላም የሚሆንበት ቅድስት ተዋህዶ ሃይማኖታችን ኦርቶዶክስ ቤተ ክርስቲያናችን ከክፉ ሁሉ ተጠብቃ ሁላችን የክብር ሰዎች የምንሆንበት በልባችን ሐሳብ ተለውጠን እግዚአብሔርን የምንመስል ቅዱስ መስዋዕት ሆነን ለእሱ የተሰጠን እንድንሆን ይርዳን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት ከሁላችን ጋር ይሁን። ድንግል አትለያችሁ። እግዚአብሔር ይባርካችሁ ፊቱንም ያብራላችሁ። የተባረከ የተቀደሰ ዕለት ያድርሰን። ይህንን ትምህርት ለሰው ልጆች ሁሉ አድርሱ። ቃሉ የእግዚአብሔር ነው። ይህን የእግዚአብሔር ቃል የሚቃወም ይህን የሐዋርያውን የቅዱስ ጳውሎስ ቃል የሚቃወም ሁሉ እግዚአብሔር ልቦና ሰጥቶት ቀናውን መንገድ ያሳስብልን። አሜን። ክብርም ምስጋናም ለሥላሴ ይሁን። አሜን።